በዚህ ወቅት በጣም አስፈላጊ ከሆኑ ነገሮች አንዱ የሆነው የፊት ጭምብል ወይንም የማስክ አጠቃቀምን የተመለከቱ መረጃዎችን ከዚህ ቀደም ወደ እናንተ ስናደርስ መቆየታችን የሚታወስ ነው። ብዙዎቻችሁ እንደምታስተውሉትም በርካቶች በዚህ ጊዜ በተለያዩ ቀለማትና ዲዛይኖች የተሰሩ የጨርቅ ማስኮችን እየተጠቀሙም ይገኛሉ። ሌሎችን የጥንቃቄ አይነቶችን ጨምሮ ማስክን ማድረግ የኮሮና ቫይረስን ለመከላከል ዋነኛ መንገድ በመሆኑ ብሎም ደግሞ ለሕክምና አገልግሎት የሚውሉ ማስኮችን ለባለሙያዎች ትቶ የጨርቅ ማስኮችን መጠቀም ይበል የሚያሰኝ መሆኑንም የጤና ሚኒስቴር ይገልጻል። ታዲያ የጨርቅ ማስኮችንም ሆነ ሌሎችን የማስክ አይነቶች ስንጠቀም ከመግዛታችን በፊት መረዳት ያለብንና ከገዛንም በኋላ አጠቃቀሙ ላይ መውሰድ ያሉብን ጥንቃቄዎች ደግሞ የዛሬው ዘገባችን ያስቀኛናል። አሁን ባለንበት ጊዜ ያፍና ያፍንጫ መሸፈኛ ጭምብል ወይም ማስክ መጠቀም ምንም እንኳን ባንወድና ባይመቸንም ጥቅሙ የጎላ ነውና ማድረግ የግድ ሆኗል። ግን አሁንም ማስተካከሉ ወይም መመሪያውን ተከትሎ ማድረጉ ላይ ክፍተቶች ይስተዋላሉ። ማስኩ አጥሮት አፍና አፍንጫውን በአግባቡ መሸፈን ያልቻለለት ከፊቱ በላይ ሰፍቶት ጎንበስ ቀና ባለ ቁጥር እየወለቀ የሚያስቸግረውና በፊቱና በማስኩ መካከል ያለው ክፍተት ተሸፍኗል ለማለት የሚያዳግት በጣም ከመወጠሩ የተነሳ መተንፈስ አቅቶት አሁንም ከጆሮ የሚያወልቅ ብዙ ሰው አስተውለን ይሆናል። በራሳችንም ገጥሞን ይሆናል። ታዲያ በዚህ ሁኔታ ማስክ እየተጠቀምኩ ነው ወይም ኮሮናን በአግባቡ እየተከላከልኩ ነው ማለት ስለማይቻል በቅድሚያ ማስኩ ለፊታችን በቂ መሆኑን ማረጋገጥ ከአጠቃቀም መመሪያዎቹ አንዱ እንደሆነ የህብረተሰብ ጤና ባለሙያው አቶ ተክሉ ኃይሉ ይናገራሉ። ማስክ ከማድረጋችን በፊት ፊት ቴስት የሚል ነገር አለ ወይ ደግሞ ይሄ ማስክ ይሆነኛል ወይስ አይሆነኝም የሚለው ነገሮችን ለይቶ ማወቅ ያስፈልጋል ማለት ነው። ለምሳሌ ማስኩ ሰፊ ከሆነ አፍን አፍንጫን በደንብ እንደዚህ የማይሸፍን ከሆነ ፊትም በደንብ እስከታች ድረስ እንደዚህ የማይሸፍን ከሆነ እሱን መጀመሪያ ላይ ይሆነኛል አይሆነኝም የሚለው ነገር አስቀድሞ ማወቅ እንደዚህ ያስፈልጋል ማለት ነው። ይሄ እንዴት ነው የምናውቀው? እንደዚህም ስንል የመጀመሪያ ማስኩ እንደዚህ አላች እንደዚህም ካደረግን በኋላ አፍንጫችን ልክ ላይ ከሰራን ትንፋሽ ልናወጣ እንችላለን አንችልም? ለመተንፈስ ይከብደናል አይከብደንም? ክፍተት አለውስ የለውም የሚለው ነገሮችን በደም ቼክ ማድረግ እንደዚህ የሚያስፈልገናል ማለት ነው። ሌላው የጨርቅ ማስኮችን ከመግዛታችን በፊት ለናስተውለው የሚገባው ጉዳይ ደግሞ ቢያንስ ባለ 3 ተደራቢ መሆኑንና የማይለጠጥ መሆኑን እንደሆነ ባለሙያው ያነሳሉ። ማስኩ ስንት እርከን ነው ወይ ደግሞ ስንት ሌየር ነው አለ? 3 ሌየር ነው? 5 ሌየር ነው? 2 ሌየር ነው የሚለው ነገር በደም ማሰብ አለብን ማለት ነው። ቢያንስ ከ3 ሌየር በታች እንደዚህ የሚሆን መጠቀም የለብንም። ከዛ በላይ እንደዚህ የሚሆን መጠቀም ያለብን ማለት ነው። አንዱ ወደ ራሳችን ይሆናል ሁለተኛው መሃል ሶስተኛው ለውጭ ይሆናል። 3 እና 4 ፕሌ እንደዚህም ቢሆን ደግሞ 5 ፕሌ አካባቢ እንደዚህም ቢሆን ደግሞ የተሻለ ይሆናልና የጨርቅ ማስኮቹ እንደዚህም ስንመርጥ ምንድነው ምናልከው አንደኛ የሚለጠጥ ወይ ደግሞ ኢላስቲክ መሆን እንደዚህም የለባቸው። አንድ ሁለተኛ ኮኒካል ቢሆኑ ይመረጣል። ሼፓቸው በተመለከተ ኮኒካል ወደዚህ እንደዚህ የሚደፋ እንደዚህም ቢሆን በጣም ይመረጣል። ሌላው ትንፋሽን ለማውጣት የማይከብዱና ማስቸግሩ መሆን እንደዚህም መቻል አለባቸው። በተጨማሪ አሁን ቴምፕሬቸር የሚቋቋም ለምሳሌ የሚለጠጡ ነገሮች እንደዚህም ከሆኑ 60 ዲግሪ ሴንቲግሬድ አካባቢ እንደዚህም ሲሆን ጀስት ይሳባል። ሲሳብ በደንብ ለፊት ቴስት እንኳን እንደዚህም አይሆንም ማለት ነው። ለምሳሌ አሁን መንገድ ላይ የሚሸጡ ጥቁር እንደዚህም የሆኑ ማስኮች አሁን እነሱ ኢላስቲክ የሚያደርጉ ናቸው ተቆራጮ ኢቨን ላይ ነን ሜዲካል ማስክ ወይ ደግሞ ይሄ የህክምና ማስክ አይደለም ተብሎ የተጻፈበት እንደዚህ ምን አሉና ብዙሃኑ ጋር እንደ ጉድለት የሚታየውና መታረም አለበት ብለው የህብረተሰብ ጤና ባለሙያው አቶ ተክሉ ያነሱት ተጨማሪ ነገር ደግሞ የማስክ አስተጣጣብ ነው። እሳቸው እንደሚሉት ብዙዎች ያደረጉትን ማስክ በየቀኑ የማያጥቡ ከመሆኑም በላይ እንዲያውም መቆሸሽና ለመቆሸሹን በማየት ብቻ አንድን ማስክ ሳይያጥቡ በተደጋጋሚ ያደርጋሉ። እንደሚታወቀው በማስክ እየተከላከለን ያለ ነው ቆሻሻን ሳይሆን አይን ሊታይ የማይችል ቫይረስን በመሆኑ አንድ ቀን የተደረገ ማስክ ሳይታጠብ ፈጽሞ ጥቅም ላይ መዋል እንደሌለበትና አስተጣጣቡ ላይም ቢሆን ጥንቃቄ ማድረግ እንዳለብን ያስረዳሉ። ማስክን አንድ ሰው ዛሬ ከተጠቀመ ወዲያውኑ ማታ ሲገባ ማጠብ መቻል አለበት። ዛሬ ተጠቀመው ማስክ ዛሬ ነው መታጠብ እንደዚህም ያለበት ነው። ሳናጥበው ወዲያውኑ ዴሊ በየቀኑ እንደዚህም ሳይታጠብ ዛሬ ተጠቀመው ማስክ ለነገ እንደዚህም መውሰድ እንደዚህም የለብንም። አንድ የመጀመሪያው በውሃና በሳሙና እናጠባለን። በውሃና በሳሙና ከታጠበ በኋላ በ140 ዲግሪ ሴንቲግሬድ ደግሞ በፈላ ውሃ ውስጥ ለአንድ ደቂቃ እንዲቀመጥ ወይ ደግሞ እዛ ውስጥ ይነከራል። ከተነከረ በኋላ ሙሉ በሙሉ ዝም ብለን እናስጣለን። እንደጋጣሚ የሞቀ ውሃ ማናገኝ ከሆነ በሳሙናና በውሃ እንደዚህም በደንብ ቀስ ብለን እንደዚህም ካጠብን በኋላ ምንድነው የምናደርገው? በረኪና
በረኪና ካለ በ0.1 እጅ ወይ ደግሞ ትንጥ በሆነች በበረኪና ውስጥ እንደዚህ የሚቀመጣል። ከዛም በኋላ በንጹህ ውሃ ውስጥ ነክረን አውጥተን እናሰጣለን ማለት ነገር ግን መታጠብ የማይችሉና በድጋሚ በእናደርጋቸው ቫይረሱን ከመከላከል ይልቅ ጉዳታቸው የሚያመዝን የህክምና ማስኮችን ባንጠቀም የተሻለ መሆኑንም ነው ባለሙያው የሚመክሩት። ከዚህም ባለፈም ከመታጠብ ብዛት የሳሳና የተነጫጨ ማስክን ማድረግም ካለማድረግ አይተናነስምና አንድ ሰው ቢያንስ 3 ማስኮች ሊኖሩት እንደሚገባ እንዲሁም እነሱን በተገቢው መንገድ በመጠቀም ራሳችንን መከላከል እንደሚገባም ባለሙያው አስረድተዋል።